ሰላም ሰላም ጤና ይስጥልን የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ለታዊ ዜናዎችን እንደተለመደው ላደርሳችሁ ተገኘው። የሀገር ውስጥ የብሔራዊ ቡድናችን ጉዳይ አለ። ከጋና ጋር ተጠባቂ ጨዋታ ነገ እንደሚያደርግ ይታወቃል። ስለሱ ጨዋታ እንደዚሁ መረጃዎችን አደርሳችኋለሁ። በምን ቴሌቪዥን እንደዚሁ ሊታይ ይችላል የሚለውን እናወራበታለን። እንደዚሁም ከሀገር ውጪ ትላንት የተደረጉ በርካታ ጨዋታዎች ነበሩ። በርግጥ ውጤቱን ልናነሳ አይደለም ግን በጨዋታዎቹ ዙሪያ በተለይ ክርስቲያኖ ሮናልዶን አዲስ ሪከርድ መስበር አስመልክተን የማወራችሁ ነገር ይኖራል። እንደዚሁም የሙጂብ ቃሲም ጉዳይ አለኝ። ከሀገር ውስጥ ልዩ ልዩ ዜናዎችም እንደዚሁ ይገኛሉ እጀለ። ከዛ በተረፈ ደግሞ የሳውል ንጉዌዝ ትላንት ለንደን መምጣት እና የፎቶ ፕሮግራሙን በቼልሲ እንዴት አሳለፈ የሚለውን እናያለን። እንደዚሁም የሊቨርፑል የዝውውር እንቅስቃሴ እና የኮንትራት እድሳት ሁኔታን የምንዳስስ ይሆናል። የኬላ ምባፔ ጉዳይ አለ። የኤርሊንግ ሃላንድ ወሬ አለኝ፣ እሱን አደርሳችኋለሁ። እንደዚሁም አርሰናል ቤት ሄደን ደግሞ ስለ ቢሱማ ምን ያሰቡት ነገር አለ፣ እቅዳቸው ምን ነበር የሚለውን እሱን እነግራችኋለሁ። ስለ ቶሚያሱም ያልሰማችኋቸው መረጃዎች አሉ። በነገራችሁ ላይ ክቡራን አድማጮቼ፣ ስለ እሱና የክርስቲያኖ ሮናልዶ የዩናይትድ መመለሱን አስመልክቶ የሰጠውን ቃለ መጠይቅ እንደዚሁ አንዳንድ ነጥቦችን አነሳላችኋለሁ። እስከ ዜናው ፍጻሜ አብራችሁኝ እንድትቆዩ ነው ጋብዘው። ይህም ቪዲዮ አሁን ላይክ በማድረግ እንደተለመደው እንደ ወትሮ ሁሉ አብራችሁኝ ቆይታችሁ እንድትከታተሉ ጋብዛለሁ። መልካም ቆይታ። የኢትዮጵያ ብሔራዊ ቡድን በጋና የመጀመሪያውን ልምምድ ትላንት ሰርቷል። እንግዲህ 7 ሰዓት ከፈጀ የአውሮፕላንና የመኪና ጉዞ በኋላ ረፍታቸውን አድርገው ትላንትና ልምምዳቸውን ሰርቷል። በዓለም ዋንጫ ማጣሪያ ነው እንግዲህ ነገ የጋና አቻውን የሚገጥመው የኢትዮጵያ ብሔራዊ ቡድን በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ላይ በኬፕ ኮስት ስቴዲየም ልምምዳቸውን መስራታቸው የተገለጸው። ሁሉም ተጫዋቾች በመልካም ጤንነት ላይ እንደሚገኙ ከኢትዮጵያ እግር ኳስ ፌዴሬሽን ይፋው የፌስቡክ ገጽ ያገኘነው መረጃ ያመላክታል። የዋልያዎቹ ጨዋታ በምን ይተላለፋል ብላችሁ ለጠየቃችሁኝ ጨዋታው ነገ ነው እንግዲህ የሚደረገው፣ ምሽት 4 ሰዓት ላይ ይደረጋል። ኬፕ ኮስት ስቴዲየም ትላንት ልምምድ በሰሩበት ስቴዲየም ላይ ነው የሚደረገው። የጋና የስፖርት ባለስልጣን እንዳሳወቀው ከሆነ በኮቪድ ምክንያት 2 የቴሌቪዥን ጣቢያዎች እንዲሁም 1 የራዲዮ እንደዚሁም 1 የኦንላይን የመገናኛ ብዙሃን ብቻ ጨዋታውን ስቴዲየም ውስጥ በመገኘት እንደሚያስተላልፉ ፍቃድ እንደሰጠ ነው ያሳወቀው። ያገኘነው መረጃ እንደሚያመለክተው ከሆነ ሚዲያዎቹ የተባሉት አንደኛው የፊፋ ይፋዊ የዩቲዩብ ቻናል ሊሆን እንደሚችል ነው የተገለጸው። ስለዚህ የፊፋን ይፋዊ የሆነ የዩቲዩብ ቻናል እንደዚሁ ቼክ እንድታደርጉ ነገ 4 ሰዓት እንደዚሁ እጠቁማለሁ። የዲኤስቲቪም እንደዚሁ የማስተላለፍ መብት አለው በአፍሪካ የማጣሪያ ጨዋታዎችን። ስለዚህ ሱፐር ስፖርት ምናልባት ይህንን ጨዋታ ሊያስተላልፈው ይችላል፣ ሌላኛው አማራጭ ነው ማለት ነው። ግን በእርግጠኝነት ላያስተላልፉትም የሚችሉበት ሁኔታ ሊኖር ይችላል እንደየጨዋታዎቹ ክብደትና ቅለት በራሳቸው ስለሚወስኑ ማለት ነው። ለማንኛውም ሁለቱን አማራጮች እንድታዩ ነግራችኋለሁ። ነገ አዲስ ነገር ካለ እንደዚሁ አማራጮች የሚኖሩ ከሆነ የምጠቁማችሁ ይሆናል። ስለ ብሔራዊ ቡድናችን እንዲሁ ያላችሁን ስሜትም ከታች በኮሜንት በአስተያየት ማስቀመጥ ትችላላችሁ። የኢትዮጵያ ንግድ ባንክ ትላንት በጎል መንበሽበሹና በሰፊ ውጤት ማሸነፉ ሌላው በብዛት መነጋገሪያ የሆነ ዜና ነው። ግብጽ ላይ ለሚካሄደው የአፍሪካ ሴቶች ሻምፒዮንስ ሊግ የሴካፋ ዞን ማጣሪያውን እያካሄደ የሚገኘው ኢትዮጵያ ንግድ ባንክ ሴቶች ክለብ በሰፊ የጎል ልዩነት ነው ትላንት ተጋጣሚውን ያሸነፈው። ኢትዮጵያ ንግድ ባንክ የዛንዚባር ተጋጣሚውን ኒው ጀነሬሽንን 10-1 በሆነ ሰፊ ውጤት ነው የረታው። ሎዛ አበራ 6ና መዲና አወል 6 ጎሎችን በማስቆጠር በውድድሩ የከፍተኛ ግብ አግቢነትን እንደዚሁ በመምራት ላይ ይገኛሉ። አስደናቂዎቹ ኢትዮጵያውያን ሴት ተጫዋቾቻችን ጀግና የሆኑ ተጫዋቾች ሆነዋል። በተለይ ሁለቱ እርስ በርስ ያላቸው የጎል ማግባት ሪከርድ እጅግ የሚያስገርም ነው። ኢትዮጵያ ንግድ ባንክ ቀሪ አንድ ጨዋታ እየቀረው ነው እንግዲህ ለግማሽ ፍጻሜ ማለፉን ከወዲሁ ያረጋገጠው። የፋሲል ከነማ ስፖርት ክለብ ለተጫዋቹ ሙጂብ ቃሲም ማስታወቂያ አውጥቶበት
ይጫወታል ተብሏል። ትላንት የውጭ ሀገር ፕሮፌሽናል ተጫዋችነት እድል አግኝቶ እድሉን እንዲጠቀም ፍቃደኛ ብንሆንም ብለዋል ፋሲሎች። እድሉ ባለመሳካቱ ተጫዋቹ በ2013 እና 2014 ዓ.ም የስራ ውል ኮንትራት እንዳለው በማሳሰብ እንደዚሁ በባህር ዳር በሚገኘው ከፋሲል ከነማ ቡድንን በመቀላቀል ልምምድ እንዲጀምር ለሙጂብ ቃሲም እንግዲህ ነው ማስታወቂያውን ያወጡት። እስከ ነሐሴ 28 ጎንደር በክለቡ ጽህፈት ቤት እንዲሁ ቀርቦ ሪፖርት እንዲያደርግ ነው የተናገሩት። ይህንን ማያደርግ ከሆነ ግን ክለቡ የዲሲፕሊን እርምጃ እንደዚሁ ለመውሰድ እንደሚገደዱም ገልጸዋል። በሙጂብ ቃሲም እና ፋሲል ከነማ መካከል ምን አይነት ቁርሾ እንዳለ አይታወቅም። እስካሁን ድረስ ግን ተጫዋቹ ለመመድ መስራት ከቡድኑ ጋር እንዳልጀመረ የፋሲል ከነማ ስፖርት ክለብ ይፋዊ የፌስቡክ ገጽ ነው ይህንን ያሳወቀው። ማንቸስተር ዩናይትዶች በዝግ ስቴዲየም ትላንትና ስቶክ ሲቲን በወዳጅነት ጨዋታ ገጥመው ነበረ። ለብሔራዊ ቡድን ጥሪ ያልቀረበላቸው ተጫዋቾች እንዲሁም በቂ የሆነ የመሰለፍ እድል እየተሰጣቸው የማይገኙ ተጫዋቾችን ተጠቅመዋል። እንግዲህ እነኚህን ተጫዋቾች ተጠቅመው 4-3 በሆነ ውጤት በኦልትራፎርድ በስቶክ ሲቲ መሸነፋቸው ነው የተገለጸው። ማሰን ግሪንውድ ጎል እንዳገባ ተገልጿል። እንዲሁም ቴደን ሜንጊ በጨዋታው ላይ ለዩናይትድ ጎል አስቆጥሯል፣ ግን ዩናይትዶች ተሸንፏል። ዶን ቫንደቤክ እንደዚሁ ለዩናይትድ ተሰልፎ መጫወቱ ነው በዚህ ወዳጅነት ጨዋታ ላይ የተገለጸው። እስከ አሁን ድረስ በባርሴሎና ቤት በርካታ ተጫዋቾች ደሞዛቸውን እንዲቀንሱ ተደርጎ እንደዚሁም በርካቶቹ እንዲለቁ መደረጉ ይታወሳል። በተለይ የክለቡ ከፍተኛ ተከፋይ የሆነው አንቷን ጋሬዝማን በዝውውር መዝጊያው ቀን ድረስ ከባርሴሎና ጋር እንዲለያይ መደረጉ ይታወቃል። አሁንም ግን ባርሴሎናዎች የላሊጋውን ደንብ እንደዚሁ አላከበሩም በደሞዝ እየተባለ ነው። ክብራን አድማጮች የሚያስገርም ነው የባርሴሎና የዘንድሮ ችግር። አሁን የባርሴሎና ቤት የደሞዝ ስኬል ጣሪያ 85% ነው ተብሏል። በአጠቃላይ አንድ ክለብ በስፔን ህግ መሰረት ከደሞዙ ለተጫዋቾች ከአጠቃላይ ከሚያገኘው ገቢ ማለት ነው ለተጫዋቾች መክፈል ያለበት የገቢውን 70% ነው የሚለው። አሁን ግን ባርሴሎናዎች ለተጫዋቾች የሚከፍሉት 85% ነው ማለት ነው ከአጠቃላይ ገቢያቸው። ይሄም የሚያሳየው 15% አሁንም ከደሞዝ ቢላቸው ላይ መቀነስ እንዳለባቸው ነው። ይሄን የሚያደርጉ ከሆነ እንግዲህ በስፔን እግር ኳስ ማህበር እርምጃ ሊወሰድባቸው ይችላል ማለት ነው። እንግዲህ ከዚህ ሁሉ ሽያጭና ከዚህ ሁሉ ተጫዋቾች ክለቡን መልቀቅ በኋላ ማለት ነው አሁን ለባርሴሎናዎች ያላቸው ብቸኛ ተስፋ ፒጃኒችን ወደ ሩሲያ መላክ ነው ተብሏል። የሩሲያ የዝውውር መስኮት አልተዘጋም ታውቃላችሁ። ስለዚህ እርሱን ወደዛ በመላክ መቀነስ ይችላሉ። እንዲሁም ሳሙኤል ኡምቲቲን፣ ሮቤርቶ እንደዚሁም ኩቲኒዮ እና ዴምቤሌን ደሞዝ በማስቀነስ ምናልባት ክለቡን ከቀጣይ ቅጣቶች እና አደጋዎች መታደግ እንደሚችሉ ተገልጿል። 15% ባርሴሎና አሁንም ከደሞዝ ስኬሉ መቀነስ አለበት ነው የተባለው። በተለይ ሳሙኤል ኡምቲቲ ጉዳይ በጣም አስቸጋሪ ነው። ክብራን አድማጮቼ ከዚህ በፊትም እኔ በተደጋጋሚ ዜናውን አድርሼላችኋለሁ። ይህ ተጫዋች እልህ ውስጥ የገባ ይመስላል። ከደጋፊዎች ጋር ጸብ ላይ ነው የሚገኘው። ሁሌ ልምምድ ለመስራት በመጣ ሰዓት በባርሴሎና ደጋፊዎች የጥላቻ ቃላት ይሰነዘርበታል። ለሊዮኔል ሜሲ መልቀቅ ምክንያቱ አንተ ነህ ይባላል። እርሱ ብቻ አይደለም፣ አንቷን ጋሬዝማን ከመልቀቁ በፊት ራሱ ወደ ክለቡ ልምምድ ሲመጣ ሊዮኔል ሜሲን ያባረርከው አንተ ነህ፣ ደሞዝ አልቀንስም በማለት ሲወቅሱት ነበረ። በመጨረሻ እሱ ለቆላቸዋል። አሁን ኡምቲቲ ግን ከባርሴሎና ጋር እልህ በመጋባቱ የተነሳ ደሞዙን እንደማይቀንስ በተደጋጋሚ እንደዚሁ ገልጾ ከክለቡ መልቀቅ እንደማይፈልግም ገልጿል። ስለዚህ ተጫዋች ቁጭ ብሎ ደሞዙን መብላት የሚፈልግ ተጫዋች ነው። አሁን ባርሴሎናዎች እሱን አሳምነው ሌሎቹንም እንደነ ሮቤርቶ ኩቲኒዮ እና ዴምቤሌ እንዳልኳችሁ በማሳመን እንግዲህ የክለቡን የደሞዝ ክፍያ ጣሪያ እንደዚሁ ከገቢያቸው ጋር ከ65-70% ብቻ ማድረስ ይጠበቅባቸዋል። ቀጣይ ከባዱ ፈተናቸውም እንደሚሆን ነው ለባርሴሎናዎች የተገለጸው። ከዛው ባርሴሎና ቤት ስንቆይ ደግሞ የአንሱ ፋቲን ጉዳይ እናገኛለን። ይህ ተጫዋች በቅርቡ እንግዲህ ከጉዳቱ አገግሞ ቀለል ያሉ ልምምዶችን አሁን ከኳስ ጋር መስራት መጀመሩ ለባርሴሎና እጅግ አስደሳች የሆነ ዜና ነው። ነገር ግን በባርሴሎና እግር ኳስ ታሪክ አይደፈር የተባለውን የአስር ቁጥር ማሊያ አንሱ ፋቲ መውሰዱን ክለቡ ትላንት በይፋ ገልጿል። እንግዲህ ሊዮኔል ሜሲና ሮናልዲንሆን የመሳሰሉ ታላላቅ የክለቡ ተጫዋቾች የለበሱት አስር ቁጥር ማሊያ ነው። ይህንን ማሊያ እንግዲህ ሌሎች ሲኒየር ተጫዋቾች እንዲለብሱት እንደነኩ
ኩቲኑ ሆነ የመሳሰሉ ተጫዋቾች ቢጠየቁም ፍቃደኛ ሳይሆኑ ቀርተዋል። 10 ቁጥር ማሊያ በሊዮኔል ሜሲ እንግዲህ በወርቅ ቀለም ነው እንግዲህ በደማቅ ታሪክ የተጻፈበት ቁጥር ነው። ይሄንን ማሊያ ቁጥር ደፍሮ የሚወስድ ተጫዋች ከጠፋ በኋላ በመጨረሻ ታዳጊውና ባለብሩ ተስፋው አንሱ ፋቲ መውሰዱ ይሄን ቁጥር ተነግሯል። በላሊጋው ህግ መሰረት ከ1 እስከ 25 ቁጥር ማሊያ በሙሉ መያዝ አለበት። ይሄ ያስገድዳል የላሊጋው ህግ። ይሄን ተከትሎ 10 ቁጥር ማሊያን እንግዲህ ባርሴሎናዎች ጡረታ ማውጣት አይችሉም የግድ ሲሉ ለአንሱ ፋቲ አግባብተው ሰጥተውታል ተብሏል። እዛው ስፔን ውስጥ ስንቆየ ደግሞ ኤል ፓይስ ባወጣው መረጃ መሰረት ከዚህ በኋላ በስፔን ላሊጋ በሚደረጉ ጨዋታዎች ላይ 40% ብቻ ነበር ደጋፊዎች ወደ ስቴዲየም እንዲገቡ የሚፈቀደው። አሁን ግን ይሄ ቁጥር ከፍ ብሎ ወደ 60% እንደዚሁ አድጓል ተፈቅዷል ተብሏል። ስለዚህ አሁን የላሊጋው ጨዋታዎች ሲደረጉ ስቴዲየሞች ትንሽ ሞላ ብለው ጠቅጠቅ ብለው ጨዋታዎችን በደመቀ ሁኔታ የምናይበት እድል አለ ማለት ነው። ጋሬዝ ሳውዝጌት በበኩላቸው ጀደን ሳንቾ መጠነኛ ጉዳት ደርሶበታል ብለዋል። እንግዲህ ተጫዋቹ በውድ ዋጋ ወደ ማንቸስተር ዩናይትድ ከተዛወረ በኋላ በባለፈው ጨዋታ በተለይ በወልቭሱ ላይ ቋሚ አሰላለፍ ውስጥ ገብቶ ነበረ። ነገር ግን እንቅስቃሴው የበርካታ ዩናይትድ ደጋፊዎችን ቀልብ አልሳበም። ተጫዋቹ ከቡድኑ ጋር ለመዋሃድም ጊዜ እንደሚፈልግ እንደዚሁ በዛ ጨዋታ ላይ መታዘብ ችለናል። ከዚህ በፊት ኦለ ጉናር ሶልሻየር ጀደን ሳንቾ ጉዳት እንዳለበት መናገሩ ይታወሳል። አሁን ለእንግሊዝ ብሔራዊ ቡድን ተጠርቶ ነበር። ነገር ግን የክለቡ የቡድኑ ዶክተሮች ምርመራ አድርገውለት መጠነኛ ጉዳት ላይ እንደሚገኝ አረጋግጧል። ምናልባት የእንቅስቃሴው መዳከምም በዚህ ጉዳቱ የተነሳ እንደሆነና እንግዲህ የእንግሊዝ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ላይ እንደማይሳተፍ ሳውዝጌት አረጋግጧል ማለት ነው። የእንግሊዟ ንግስት ኤልዛቤት ለየት ያለ ትዕዛዝ ለማንቸስተር ዩናይትድ አስተላልፋለች መባሉ ትላንት ያስገረመና እንግዲህ በርካቶችን ያነጋገረ ጉዳይ ነው። ንግስት ኤልዛቤት ለዩናይትዶች 80 የክርስቲያኖ ሮናልዶን ማሊያ እንደዚሁ አዛለች ተብሏል። ሮያል ኮርት የሚባል አለ። እንግሊዛውያን ንጉሳውያን ቤተሰቦች የሚኖሩበት ኮርት ነው። ይህ ኮርት ውስጥ እንግዲህ እንዲላክላት ነው ትዕዛዝ ሰጠች የተባለው ለማንቸስተር ዩናይትዶች። ከ80ዎቹ የክርስቲያኖ ሮናልዶ ማሊያዎች ውስጥ ደግሞ የመጀመሪያውን የክርስቲያኖ ሮናልዶ አሁን ወደ ማንቸስተር ዩናይትድ ሲመጣ የሚፈር የሚፈርምበትን ማሊያ ደግሞ ለእኔ ወስዳለው ለእኔ ይሰጠኝ ስትል ሪዘርቭ እንዳስደረገች ነው እንግዲህ የተገለጸው። ንግስት ነች። ዩናይትዶች ትዕዛዟን ተቀብለው ይሄንኑ እንደሚፈጽሙላት ነው የሚጠበቀው። እንግዲህ በአንድ ንግስት በትልቅ ደረጃ ባለች ንግስት ደረጃ የአንድ ተጫዋች ማሊያ ከአውቶግራፍ ጋር እንደዚሁ ሲጠየቅ የክርስቲያኖ ሮናልዶ የመጀመሪያው ተጫዋች ሆኗል ነው እንግዲህ የተባለው። በበርካታ የሶሻል ሚዲያ ገጾች ትላንትና ይሄ ጉዳይ ሲቀባበል ነበረ። ትላንት በተደረጉ የዓለም ዋንጫ ማጣሪያ ጨዋታዎች ደግሞ እንግዲህ እንደምታውቁት የፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ታሪክ መስራት ችሏል። ድንቅ ነበረ ለፖርቹጋል። ትላንት ባለቁ ሰዓቶች ነው እንግዲህ 2 ጎል አስቆጥሮ ቡድኑ እንዲያሸንፍ የረዳው። ይሄ ጨዋታ ከመጀመሩ በፊት የዩሮ 2020 ቶፕ ስኮረር የሆነበትን ሽልማት እንደዚሁ ተሸለመ። ጨዋታው ተጀምሮ ደግሞ አየርላንዶች 1-0 ሲመሩ ነበር። ይህንን ጨዋታ አየርላንዶች ሊያሸንፉም ከጫፍ ደርሰው ነበር። ሆኖም ባለቁ ሰዓታት ላይ ክርስቲያኖ ሮናልዶ ያስቆጠራቸው 2 የጭንቅላት ጎሎች ታግዘው ፖርቹጋሎች ማሸነፍ ችሏል። እንግዲህ ከጨዋታው በኋላ ክርስቲያኖ ሮናልዶ እጅጉን ተወድሷል። በኢንተርናሽናል ጨዋታዎች ደረጃ ለብሔራዊ ቡድን 111 ጎሎችን በማስቆጠር ክርስቲያኖ ሮናልዶ ሪከርዱን በእጁ ማስገባት ችሏል። ይህም ጉዳይ በጣም አነጋጋሪ ሆኗል። አሁን ክርስቲያኖ ሮናልዶ በትላንቱ የአየርላንድ ጨዋታ ላይ በአጠቃላይ በግል የነበረው እንቅስቃሴ ማስደናቂ ነበረ። በ36 ዓመቱ ጨዋታውን ያደረገው ክርስቲያኖ ሮናልዶ 100% ድሪብል ስኬት ነበረው። 100% እንደዚሁ ረዥም ኳሶችን በስኬት አቀብሏል። 73% የፓስ አኪውሬሲ ነበረው ክርስቲያኖ። 51 ቶታል ተች ኳስ አድርጓል። እንደዚሁም 4 ሹት አድርጎ 2 ጎሎችን አስቆጥሯል። ፔናሊቲ የሳተው ሳይረሳ ማለት ነው። ካስቆጠራቸው አሁን በአጠቃላይ 111 የኢንተርናሽናል ጎሎች ውስጥ 59 በቀኝ እግር፣ 27 በጭንቅላት፣ 25 በግራ እግር ነው ያስቆጥረው። ስለዚህ በሁሉም የሰውነቱ ክፍሎች አስቆጥሯል ማለት እንችላለን። በምን አይነት ሁኔታ ነው እነኚህን ጎል ያስቆጠረው የሚለውን ስናይ 87
በጨዋታ እንቅስቃሴ ነው 10 በቅጣት ምት እንደዚሁም 14 በፔናሊቲ ነው ያስቆጠረው። በእግር ኳስ ታሪክ እስካሁን ለብሔራዊ ቡድን ብዙ ጎል ያስቆጠሩ ተጫዋቾችን ስናይ 5ቱን 111 ክርስቲያኖ ሮናልዶ፣ 109 አሊ ዳይ፣ 89 ሙክታር ዳሃሪ እንደዚሁም 84 ፑሽካሽ፣ 79 ጉዲፍሬ ቺታሉ ለኢንተርናሽናል ለብሔራዊ ቡድን እንደዚሁ ከፍተኛ ጎል ያስቆጠሩ ከአንድ እስከ አምስት የተቀመጡ ተጫዋቾች ናቸው። ከዚህ በኋላም እንግዲህ ባሉ ጨዋታዎች ላይ ክርስቲያኖ ሮናልዶ ይህንን ሪከርድ አሻሽሎ ከፍ አድርጎ ያስቀምጠዋል ተብሎ ነው የሚጠበቀው። ሳላህ ንጉዌዝ ትላንትና በይፋ ቼልሲን ተቀላቅሏል። እንግዲህ የዝውውር መስኮቱ ከተዘጋና ወደ ቼልሲ መዛወሩ ከተረጋገጠ ቆየት ብሏል። ነገር ግን ሳላህ ንጉዌዝ ትላንት ነው በይፋ የአትሌቲኮ ማድሪድ ተጫዋቾቹን እንደዚሁም የቡድን አጋሮቹን እና ስታፍ አባላትን በአጠቃላይ ተሰናብቶ ወደ ለንደን የበረረው። በቼልሲ የልምምድ ማዕከል ከተገኘ በኋላ የሕክምና ምርመራውን እንደዚሁ ቀደም አድርጎ አጠናቆ ነበረ። ነገር ግን የኮቪድ ምርመራ አደረገ። ከዛ በኋላ በይፋ የፎቶ ፕሮግራምና አንዳንድ ጉዳዮች ላይ እንደዚሁ ቃለም ጥይቅን ጨምሮ ሰጠ ማለት ነው። ለቼልሲ ፋብሪሲዮ ሮማኖ እንደተናገረው ከሆነ የሳላህ ንጉዌዝ የቼልሲ ዝውውር ሊደናቀፍ ከጫፍ ደርሶ ነበር ብሏል። 5 ጊዜ ያህል ዝውውሩ አንዴ ኦን ሲሆን አንዴ ደግሞ ኦፍ ሲሆን ነበር ብሏል። እኛም ስንከታተል አንዴ ገባ አንዴ ደግሞ ተጨናገፈ የሚል መረጃ እንደዚሁ ስንሰማ ነበር። የዝውውር ባህሪ ስለሆነ ያው ብዙም አልተገረምንም። ነገር ግን ሳላህ ንጉዌዝ በይፋ በዩናይትድ ኪንግደም የዝውውር መስኮቱ ከመዘጋቱ 36 ደቂቃዎች ቀደም ብሎ እንደተጠናቀቀ ፋብሪሲዮ ሮማኖ ይህን ጉዳይ አረጋግጧል። ነገር ግን አስቸጋሪ እንደነበረ ነው የተናገረው። የእርሱን መፈረም ተከትሎ እንግዲህ ቼልሲዎች በርካታ የሲዲኤም ተጫዋቾች አባል ሆነዋል አላቸው ማለት ነው። እንግዲህ ሳላህ ንጉዌዝ አንደኛው ነው፣ ከሶስቱ ጋር ተቀላቅሏል። ንጎሎ ካንቴ ሌላኛው ምርጥ የተከላካይ አማካይ ተጫዋች ነው። ጆርጂኒሆም እንደዚሁ ይገኛል። ማቴዎ ኮቫችችም ይገኛል። እዚህ ቦታ ላይ በተለይ ቼልሲዎች በርካታ አማራጭ አላቸው። ነገር ግን አራቱን ማሰለፍ አይችሉም። ከአራቱ ሁለቱን ነው እዛ ቦታ ላይ መጠቀም የሚችሉት። የሁለቱ እንደዚሁ መሰለፍ እና ለሌሎች እንደዚሁ ቤንች መሆን ደግሞ ለቡድኑ የፉክክር መንፈስን ይጨምራል፣ ቡድኑን ያጠነክረዋል ተብሎ ነው የሚጠበቀው። ቼልሲዎች ለፕሪሚየር ሊጉ ዋንጫም እንዲታጩ ያደረጋቸው እንደዚህ ያለ ስብስብ ስላላቸው ነው ማለት ነው፣ በሁሉም ዲፓርትመንት ላይ። ስለዚህ ቼልሲን በደንብ እንደዚሁ እንደሚያጎለብተው እና የቼልሲን ዲብዝ እንደሚጨምር ጥልቀት የቡድን ጥልቀቱን እንደሚያሳድግ ነው የሚጠበቀው። ኤደርሰን በበኩሉ ወደ ሲቲ ቤት አዲስ ኮንትራት መፈረሙ ነው ትላንትና ይፋ የሆነው። እስከ 2026 በክለቡ የሚያቆየውን አዲስ ውል ፈርመዋል ተብሏል። እንግዲህ በማንቸስተር ሲቲ ቤት በርካታ ተጫዋቾች ረዥም ውል እንዳላቸው ነው የተገለጸው። አብዛኞቹ እስከ 2024 እና ከዛ በላይ ላሉ ዓመታት ለክለቡ ለመጫወት ውል እንዳላቸው ነው የተነገረው። ለምሳሌ ሩበን ዲያዝ እና ጃክ ግሬሊስ እስከ 2027 ውል እንዳላቸው ተነግሯል። ሊያም ዴላፕ እና እንደዚሁም ጆን ስቶንስ እስከ 2026፣ እንደዚሁም ኤደርሰን እና ኮሊ ፓልመርም እስከ 26 አላቸው። ኬቨን ዲብሪየን፣ በርናንዶ ሲልቫ፣ ጆዋው ካንሴሎ፣ ፌራን ቶሬስ፣ አይምሪክ ላፖርት እና ናታን አኬ እስከ 2025 በሲቲ ቤት ውል እንዳላቸው ነው የተገለጸው። ፊል ፎደን፣ ሮድሪ እንደዚሁም ካይል ዎከር እና ዚቼንኮ እስከ 2024 ድረስ በሲቲ ቤት ውል እንዳላቸው ተነግሯል። እንግዲህ ቁልፍ የተባሉ የቡድኑ ተጫዋቾች እስከ 2024 እና ከዛ በላይ አሁን በሲቲ ቤት ውል ፈርመው እንዳለ ነው የተነገረው። የሳላህ ጉዳይ ደግሞ ለሊቨርፑል ሌላው አሳሳቢ ጉዳይ ነው። እንደምታውቁት ሊቨርፑሎች እንግዲህ ከዚህ በኋላ የሶስት ቁልፍ ተጫዋቾቻቸውን ኮንትራት ውል ማደስ አለባቸው ነው የተባለው። ነገር ግን የሚካኤል ኤድዋርድስ ከክለቡ ለመልቀቅ ከውሳኔ ላይ መድረስ ሊቨርፑሎችን አሳስቧል ነው የተባለው። በርካታ ዝውውሮችን በመፈጸም ቁልፍ የሆኑ እንደዚሁም ኮንትራቶችን በማደስ የሚታወቁ የክለቡ የስፖርቲንግ ዳይሬክተር ነበሩ ሚካኤል ኤድዋርድስ። ነገር ግን አሁን የሳላህን ውል እድሳት ሳያጠናቅቁ ከክለቡ እንዳይሰናበቱ ትዕዛዝ እንደዚሁ ሰጥተዋቸዋል ነው የተባለው። ይህንን ድርድር እንዲፈጽሙም እንደዚሁ በሊቨርፑል ሰዎች ዘንድ ትዕዛዙን እንደተቀበሉ
ተነግሯል። ሳላ ብቻ አይደለም በነገራችሁ ላይ ቀደም እንዳልኳችሁ ማኔም እንደዚሁ አዲስ ኮንትራት መፈረም ይጠበቅበታል። ፊርሚኖ ጉዳይ አለ። ነገር ግን የሳላ ኮንትራት ከሌሎቹ ለየት የሚያደርገው ምንድነው? በክለቡ ታሪክ እስካሁን ድረስ ከፍተኛ የሆነ የደሞዝ ኮንትራት ውል ሊጠይቅ የሚችልበት እንደሆነ ነው የሚገለጸው። እንግዲህ ሳላ ይጠበቃል፣ ምክንያቱም ለክለቡ ቁልፍ የሆነ ተጫዋች እንደሆነ ይታወቃል። ባለፈው ሲዝን በርካታ ጎሎችን በማስቆጠር ለክለቡ ውጤታማነት ከፍተኛ ድርሻ የተወጣ ተጫዋች ነው መሐመድ ሳላ። ምናልባትም እንግዲህ በእግር ኳስ ህይወት ዘመኑ ሊፈርመው የሚችለው የመጨረሻው ኮንትራቱ እንደሆነ ነው የሚጠበቀው። ይህን ተከትሎ በክለቡ ታሪክ ከፍተኛ የሆነ ደሞዝ ሳላ ሊጠይቅ እንደሚችል ተገልጿል። ማኔም ቢሆን ተመሳሳይ ነው። እንግዲህ ፊርሙን ሆንም ኮንትራት የሚያድሱ ከሆነ ሊቨርፑሎች አመቱን በተለይ ይህንን ክረምት የዝውውር መስኮት እንግዲህ ከአንድ ፈራሚ ውጪ አብዛኛውን ጊዜ ያሳለፉት በአዳዲስ ኮንትራቶች ነው ማለት እንችላለን። አድሪያንን ለምሳሌ እስከ 2022 ነው ያስፈረሙት። በዚህ ክረምት ላይ አሌክሳንደር አልኖርድን እስከ 25 አስፈረሙ። ቤከርን እስከ 27፣ ኤሊየትን እስከ 2026፣ ፋቢኒዮን እስከ 26፣ እንደዚሁም ሄንደርሰንን እስከ 25፣ ኬለርን እንደዚሁ እስከ 26፣ ፊሊፕስን እስከ 25፣ ሮበርትሰንን እስከ 26፣ ቨርጅል ቫንዳይክን እስከ 25 እና ዊሊያምስን እስከ 26 አስፈርመዋል ማለት ነው። እንግዲህ ሊቨርፑሎች 10 እና ከዛ በላይ ተጫዋቾችን ነው ውል ያደሱት። ከእንደገና 3 ደግሞ ተጫዋቾችን በቀጣዮቹ ቀናት ላይ እንግዲህ አዲስ ኮንትራት ያስፈርማሉ ተብሎ ነው የሚጠበቀው። ሪያል ማድሪዶች ግን የኬላን ምባፔ ጉዳይ አሁንም አልተውትም ተብሏል። እንግዲህ መጪው አሁን ከተዘጋ በኋላ የዝውውር መስኮቱ የጥሩ ነው አይደል የሚጠበቀው። በዚህ የዝውውር መስኮት ላይ ቅድመ ኮንትራት ሊያፈራርሙት እንደዚሁ ከወዲሁ ተዘጋጅተዋል ተብሏል። እንግዲህ ፔጂዎች ይህን ተጫዋች ከመደራደር ሁሉ አያግዱትም። ጥር ላይ ተጫዋቹ ወደፈለገበት ክለብ ተስማምቶ በግሉ ተደራድሮ መሄድ ይችላል። ያንን ስምምነት ለመፈጸም ከወዲሁ እንደተዘጋጁ ነው አሁን የተነገረው። ከእርሱ ውጭ ኤርሊንግ ሃላንድንም እንደዚሁ ቀደም ብለው በጥር ወር ላይ ዝውውሩ ላይ ስምምነት ለመድረስ ተዘጋጅተዋል ተብሏል። የፖል ፖግባንም ጉዳይ በጣም በቅርበት እያዩት ይገኛሉ ተብሏል። እንግዲህ እነኚህ ተጫዋቾች ውላቸውን የሚጨርሱ አሊያም ደግሞ በመልቀቂያ ሂሳብ የሚለቁ ናቸው። ኤርሊንግ ሃላንድን ጨምሮ ፖል ፖግባን በነፃ ነው የሚያገኙት፣ ምባፔን እንደዚሁ በነፃ የሚያገኙት ይሆናል እስከ ክረምቱ የሚጠብቁ ከሆነ። ቅድመ ስምምነት ተፈራርመው ግን እነኚህን ተጫዋቾች ከወዲሁ ለማምጣት ጥረት እያደረጉ ይገኛሉ። ቀጣዩን እንግዲህ ጋላክቲኮ እና ቀጣዩን ሪያል ማድሪድ ለመገንባት ከወዲሁ ፕላን እንዳወጡ ነው የተገለጸው። ቀደም ብሎ ካማቪንጋን ማስፈረማቸው ይታወቃል። ነገር ግን ኤርሊንግ ሃላንድን ለማስፈረም በቀላሉ እንደዚሁ ይሳካላቸዋል ተብሎ አይጠበቅም። ምክንያቱም በርካታ ፈላጊ ክለቦች አሉት። በተለይ ከፕሪሚየር ሊጉ አሁንም አጥቂ እየፈለጉ የሚገኙት ሁለቱ የማንቸስተር ከተማ ክለቦች ይገኛሉ። በተለይ ሲቲዎች አሁን ሲዝኑ ከተጀመረ በኋላ እንግዲህ እናያለን በአጥቂ መስመር ላይ እንደዚሁ ውጤታማነታቸው ላይ ችግር የሚፈጥር ከሆነ ያለ አጥቂ ነው እንግዲህ የዝውውር መስኮት የተዘጋባቸው። አንድ አጥቂ እንደሚያስፈልጋቸው ሁሉም ተስማምቶ ሲናገር ነበረ። ሆኖም አሁን እንግዲህ እንቅስቃሴያቸው ላይ ተጽዕኖ የሚያመጣባቸው ከሆነ ምናልባት በጥር የዝውውር መስኮት ወደ ገበያ ወጥተው ሃላንድን ለማስፈረም ይንቀሳቀሳሉ ተብሏል። እንግዲህ ሲቲዎች እንደ መረጃዎች አሁን ባሉ መረጃዎች ከሆነ እንደውም ከሌሎች ፈላጊ ክለቦቹ በተሻለ የዝውውር እንቅስቃሴውን እየመሩ እንዳሉ በሃላንድ ጉዳይ ላይ ተወርቷል። የአርሰናልን መረጃ ሳደርሳችሁ ደግሞ የቢሱማን ጉዳይ እናገኛለን። እንግዲህ በርካታ የአርሰናል ደጋፊዎች በተለይ ይሄ ተጫዋች እንዲመጣ ተመኝታችሁ ነበር። ተጫዋቹም እኮ በተደጋጋሚ ጊዜ ወደ አርሰናል ለመሄድ ፍላጎት እንዳለው ከፔፔ ጋር አንዳንድ ነገሮችን ልጥፎችን ሁሉ በማህበራዊ ሚዲያ ላይ በማጋራት ፍላጎቱን ሁሉ ገልጾ ነበር። ከፍተኛ ፍላጎት ነበረው ወደ አርሰናል የመዛወር። ነገር ግን እነሱ ትኩረት አልሰጡበትም። እዛ ቦታ ላይ ቶማስ ፓርቴ በእርግጥ ይገኛል። እሱም ተደጋጋሚ ጉዳት የሚደርስበት ተጫዋች ነው። ግራኒት ዣካም ቢሆን እንደዚሁ በአርሰናል ቤት ወጥ የሆነ አቋም አያሳይም፣ ልክ እንደ ብሔራዊ ቡድኑ። አሁን ደግሞ በቀይ እንደዚሁ ተመልክቷል። ታዲያ አርሰናሎች ይህንን ተጫዋች ከአፍኮን በኋላ ይመለከቱታል ተብሏል። ምናልባትም የአፍሪካ ዋንጫ ሊሆን ይችላል ከዝውውሩ እንቅስቃሴ ያገዳቸው ተጫዋቹን
ካስፈረሙት በኋላ እንግዲህ ለአንድ ወር ማጣት ማለት ነው። ይሄ ውድድር ከተጠናቀቀ በኋላ ግን በጥር የዝውውር መስኮት ላይ ቢሱማ አሁንም ሐሳባቸው ውስጥ እንደሚገኝ ነው የተነገረው። የቶሚያሱን ጉዳይ ደግሞ አዳዲስ መረጃ ስነግራችሁ የተጫዋች እንግዲህ ሳይጠበቅ ነው የመጣው ወደ ክለቡ። ነገር ግን አንዳንድ ነገሮች እየወጡ ነው። ተጫዋቹ ከመጣ በኋላ ብዙ የማናቃቸው ነገሮች ናቸው እየሰማናቸው የምንገኘው። ለምሳሌ ባርሴሎናዎች ሲከታተሉት እንደነበረ፣ የጀርመን ክለቦችም ሊያስፈርሙት ፈልገው እንደነበረ፣ ከእንግሊዝም እንደዚሁ ቶተናምን ጨምሮ ሌሎች ፈላጊ ክለቦች እንደነበሩት ነው የተነገረው። ተጫዋቹ በአንዴ ወደ አርሰናል እንደመጣ ድንገተኛ የሆነ ዝውውር እንደሆነ ሁላችንም እናውቃለን። ነገር ግን የክለቡ የስፖርቲንግ ዳይሬክተር እንደሚሉት ከሆነ ይሄ ተጫዋች አሉ፣ የቦሎኛ ማለት ነው፣ የቦሎኛው ስፖርቲንግ ዳይሬክተር ተጫዋቹ ልምምድ እንዲያቆም እስካልነገር ነው ድረስ ሁሉ የሚያቆም አይነት ተጫዋች አይደለም በሚል ልምምድ ቦታ ላይ እጅግ በጣም ጠንክሮ የሚሰራ ፕሮፌሽናል የሆነ ተጫዋች ስለመሆኑ መስክረውለታል። እንግዲህ ተጫዋቹ ከአቅሙ በላይ ሁሉ እንዳይለማመድ በሚል ልምምድ እንዲያቆም ሁሉ እስከ መንገድ እንደርሳለን ብለዋል። እንግዲህ የክለቡ ዳይሬክተር ሲያወሩ አርሰናሎችም ይህን ተጫዋች ለማስፈረም ድንገተኛ ያደረጉት እንቅስቃሴ ሳይሆን እንደውም ከስምንት ሳምንታት በፊት ነው ተጫዋቹን ለማስፈረም ለቦሎኛ ፍላጎታቸውን ገልጸው የነበረው እንጂ በአንዴ ያስፈረሙት በአንድ ምሽት በአንድ ጀንበር የፈረመ ተጫዋች አይደለም። ከፍተኛ ክትትል ተደርጎበት እንደዚሁም በደንብ ታስቦበት ወደ አርሰናል የመጣ ተጫዋች ስለመሆኑ ነው የተገለጸው። እንግዲህ ቶሚያሱን ከማስፈረማቸው በፊት ሌሎች ተጫዋቾችን የማስፈረም እድል ነበራቸው፣ በቀኝ ተመላላሽ ቦታ ላይ ማለት ነው። ቤለሪን ከለቀቀ በኋላ ለምሳሌ ኤመርሰን አንዱ አማራጫቸው ነበረ። ወደ ቶተናም ከመሄዱ በፊት ላምፕቴንም እንደዚሁ ማስፈረም ይችሉ ነበር። ነገር ግን ቶሚያሱን ያመጡት ለምንድን ነው? አንደኛ ተጫዋቹ የመጎዳት ሪከርዱ አናሳ ነው ተብሏል። ያለ ጉዳት ይጫወታል። እንደውም ባየሁት መረጃ መሰረት ለቦሎኛ ባለፈው ሲዝን በሴሪያው ላይ 30 እና ከዛ በላይ ጨዋታ አድርጓል ማለት ነው። ይሄ ምን ያህል ተጫዋቹ ከጉዳት የራቀ ስለመሆኑ ያመላክታችኋል። በባርሴሎና ቤት በነገራችን ላይ 11 ዓመቱ እያለ ሙከራ አድርጎም ነበረ ተብሏል። ላሜሲያ እዛም ነበረ። አሁን ትልቁ አርቴታይን ተጫዋች የፈለገው ግን ዲፌንሲቭ ሚድፊልድ ሆኖ መጫወት ይችላል። ቨርሳታይል ነው ተጫዋቹ። አሁን የመጣው ተብሎ የሚታሰበው እርሱ ለቤለሪን ምትክ ነው አይደል? ራይት ባክ ላይ ተመላላሽ ቀኝ ተከላካይ ቦታ ላይ ግን ሴንተር ባክም ሆኖ መጫወት ይችላል። ሶስት ፖዚሽን ላይ መጫወት ይችላል። በተለይ ለአርሰናል ዲፌንሲቭ ሚድፊልድ ሆኖ መጫወት መቻሉ በጣም የሚያስደስት ነው፣ ሴንተር ባክም መሆኑ ማለት ነው። የፓርቲን ጉዳት ታውቃላችሁ። አሁን ደግሞ በነገራችሁ ላይ ዣካ ኮቪድ ተገኝቶበታል ተብሏል። ስለዚህ ሊርቅ ነው ማለት ነው ቢያንስ ለአስር ቀን። ቶሚያሱ በምን ያህል ወሳኝ በሆነ ሰዓት ላይ ለአርሰናል እንደፈረመ መረዳት ትችላላችሁ። ተጫዋቹ አይደክሜ ነው ነው የተባለው። ከእንደገናም ኳስ ይዞ ሲጫወት ጥሩ የሆነ ክህሎት አለው። አብዛኞቹ እንደውም አጫወቱን ከሊሊያን ቱራን ጋር ያመሳስሉታል በብዛት። ከእንደገና የቋንቋ ችግር የለበትም ነው የተባለው። ጃፓናዊ ቢሆንም ግን እንግሊዘኛን በደንብ አድርጎ አቀላጥፎ እንደሚናገር ነው የተገለጸው። እነኚህ ሁሉ ነገሮች እንግዲህ ሲደማመሩ ተጫዋቹ በአርሰናል ቤት በፍጥነት እንግዲህ እንዲሳካለት ያደርጋል። ለአርሰናልም ከክረምቱ የዝውውር መስኮቶች ውስጥ እጅግ ድንቅ የሆነ ፈራሚ ሊሆን እንደሚችል እናንተም እንድትከታተሉት በቅርበት በሚል ነው እንግዲህ ይህንን አዲስ መረጃ ያደረስኳችሁ። ወደ ማንቸስተር ዩናይትድ ዜና ስወስዳችሁ የክርስቲያኖ ሮናልዶን ጉዳይ እናገኛለን። እንግዲህ ተጫዋች አሁን 36 ዓመቱ ነው አይደል? ግን በዚህ ዓመቱ ላይ በተለይ ከትላንቱ ፐርፎርማንሱ በኋላ በርካቶች እያወሩለት ይገኛሉ። ክርስቲያኖ ሮናልዶ እያደረ እንደ ወይን የሚጣፍጥ አይነት ተጫዋች እየሆነ ይገኛል በሚል ትላንት ካረገው እንቅስቃሴ አንጻር አሞግሰውታል። አሁን ግን እሱ ተጫዋቹ ወደ ዩናይትድ መዛወሩ ከተረጋገጠ በኋላ የፎቶ ፕሮግራሙን በአጠቃላይ ያደረገው እዛው ፖርቹጋል ሊዝበን ሆኖ ነው። እንደምታውቁት ቃለ መጠይቅም ሰጥቶ ነበረ ከማንቸስተር ዩናይትድ ቲቪ ጋር እንደዚህ ብሎ ተናግሯል። በተለይ ስለ ሶልሻየር ወደ ዩናይትድ ከመዛወሬ በፊት ከሶልሻየር ጋር አውርተናል ብሏል። በበርካታ ጉዳዮች ላይ ተነጋግረናል። ነገር ግን አሁን ወደ ማንቸስተር ከተመለስኩ በኋላ ደግሞ በይበልጥ እንዲሁ በአካል እናወራለን ሲል ነው የተናገረው። ለዩናይትድ መፈረሙ ዋነኛ ምክንያት ሲሆኑት ሰር አሌክስ ፈርጉሰን መሆናቸው ነው እንደዚሁ የተገለጸው። ስለ እሳቸውም ተናግሯል። ግን ከሶልሻየር ጋር ከዚህ በፊት ሁለት ወይም ሶስት ዓመት መጫወቴን አብሬ አትርሱ ብሏል። እንግባባለን በዩናይትድ ቤት ምን እንደሚፈልግ እንደዚሁ በማንቸስተር ቤት በደንብ ጠንቅቄ አውቃለሁ ብሏል። ወደ ዩናይትድ ስፈርም እንደዚሁ የመጣሁት ያለኝን እንደዚሁም ብቃት በሙሉ
አቅም ደረጃ ወጥቼ ለመጫወት ነው ለክለቡ የፈረምኩት ብሏል። ጎሎችን ማስቆጠር እንዳለብኝ አቃለው፣ አሲስት ማረግም እንዳለብኝ አቃለው፣ ጨዋታዎችን ማሸነፍ እንዳለብንም እንደዚሁ እረዳለው ሲል ነው የተናገረው። ይሄን ለማድረግም እንደዚሁ ዝግጁ ነኝ፣ ከዩናይትድ ጋር ጥሩ የሆነ ጊዜ እንደማሳለፍ እርግጠኛ ነኝ ሲል ነው እንግዲህ ክርስቲያኖ ሮናልዶ አስተያየቱን የሰጠው። አሁን እሱ የሚመለሰው ወደ ማንቸስተር ሴፕቴምበር 7 ነው ተብሏል። እንግዲህ ቀደም ብሎ ይመለሳል ማለት ነው። ዩናይትዶች ደግሞ ከኒውካስል ጋር ጨዋታ የሚያደርጉት ሴፕቴምበር 11 ነው። በመሃል 5 ቀን አለ ማለት ነው። ክርስቲያኖ ሲመለስ ከፖርቹጋል ራሱን ኳረንቲን ማድረግ ይጠበቅበታል። ቀጣዮቹ 5 ከሴፕቴምበር 7 እስከ 11 ወሳኝ ቀናት ናቸው ማለት ነው። እንግዲህ ከዛ በኋላ ለዩናይትድ የመጀመሪያ የሲዝኑ ጨዋታውን ያደርጋል ተብሎ ይጠበቃል። እዛ ጨዋታ ላይ የስቲቨን ጄራርድን ጉዳይ አንስቼላችኋለሁ በትላንቱ ዜናዬ ላይ ምን ብሎ ስለ ክርስቲያኖ አስተያየት እንደሰጠ፣ በተለይ ከእድሜው ጋር አያይዞ ከፕሪሚየር ሊጉ ፍጥነት ጋር አያይዞ አሁን እንደ ክርስቲያኖ እንደ በፊቱ የሚሳካለት አይመስለኝም ሲል ተናግሮ ነበረ። አስተያየት ሰጣችሁበታል በርካቶች። ሌላኛው የሊቨርፑል ተጫዋች አንዲ ሮበርትሰን ግን አድንቆት አስተያየቱን ሰጥቷል። እንግዲህ ለበርካታ የፕሪሚየር ሊግ ታላላቅ ከሆኑ ተጫዋቾች ጋር ተጫዋች ያለው አሁንም በፕሪሚየር ሊጉ ያሉ ትልልቅ ተጫዋቾች አሉ በጣም ብሏል። ሮናልዶም እንግዲህ ከነሱ ጋር ነው የሚጨመረው፣ የፕሪሚየር ሊጉ ታላላቅ ከሆኑ ድንቅ ተጫዋቾች መካከል አንዱ ይሆናል በሊጉ ሲል ገልጿል። ከእርሱ ጋር በተለይ በሪያል ማድሪድ ሳለ አብሬው ገጥሜው ተጫዋች ያለው፣ ለደቂቃዎች ያህል ትኩረትህን እንደዚሁ የምታጣ ከሆነ ክርስቲያኖ ሮናልዶ ይቀጣሃል በደንብ። አሁንም ቢሆን እንግዲህ እድሜው ቢገፋም ታላቅ የሆነ ተጫዋች ነው፣ በፕሪሚየር ሊጉ ድምቀት ይሆናል ሲል ሮበርትሰን ከስቲቨን ጄራርድ በተለየ አሞግሶታል። እንግዲህ ክርስቲያኖ ሮናልዶ እውን አሁን በተለይ ከትላንቱ ፐርፎርማንስ በኋላ በ36 ዓመቱ እንደዚህ አይነት እንቅስቃሴ ማድረጉን ዩናይትድ ቤት ይህንን ብቃቱን ያስቀጥለዋል ብላችሁ ታስባላችሁ? ማንቸስተር ዩናይትዶች ይህን ተጫዋች ለበርካታ ዓመታትስ ይጠቀሙበታል ብላችሁ ታስባል? ልክ አሁን ዝላታን ኢብራሂሞቪች እስከ 40 ዓመቱ ነው አይደል የሚጫወተው። የክርስቲያኖስ ጉዳይ እስቲ ምን ታስባላችሁ? ዩናይትድን ይጠቅማል በዚህ ሲዝን ላይ የዋንጫ ተፎካካሪ ያረጋችኋል ብላችሁ ትገምታላችሁ? ከታች አስተያየታችሁን ስጡበት። ለማንኛውም ክቡራን አድማጮቼ ዛሬ ዜናዎቼ ይህንን ይመስላሉ። ነገ በተመሳሳይ ዜናዎች አገኛችኋለሁ። እስከዛው ሰላም ሁኑልኝ። ባባይ።